በዚህ ቪዲዮ ቻፕተር 1ን ካቆምንበት ስለ ሪል ነምበርስ እናያለን። ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ይመቻችሁ። Real numbers are numbers that include both rational and irrational numbers. እዚህ ጋር እንደምትመለከቱት r equals to x such that x is a rational number or irrational number. Rational numbers can be written as a fraction of two integers, includes all natural numbers, whole numbers, integers, terminating decimals, and repeating decimals. as a fraction ፕሬዘንት ማድረግ የምንችላቸው ቁጥሮች ከሆኑ ራሽናል ናቸው። ኢራሽናል ደግሞ as a fraction መግለጽ የማንችላቸው ናቸው። እነዚህ ደግሞ cannot be written as a fraction of two integers. they include decimals that are not terminating or repeating. ለምሳሌ ፓይ ኢራሽናል ነምበር ነው። 8.125439552 ምናምን ያለ የሚቀጥለው ኢራሽናል ነምበር ነው። the square root of 2 1.1412 ያለ የሚቀጥለው ኢራሽናል ነምበር ነው። ፓተርን የላቸውም። እነዚህን ወደ ፍራክሽን ፎርም መቀየር ስለማንችል ኢራሽናል ነምበሮች ናቸው። ስለዚህ በቀላሉ ሪል ነምበር ማለት የራሽናል ነምበር እና የኢራሽናል ነምበር ዩኒየን ነው ማለት ነው። ሁለቱን የሚይዝልን ሴት ሪል ነምበር ይባላል ማለት ነው። ስለ ሪል ነምበርስ ካየን በኋላ ቀጥታ ወደ ኢንተርቫልስ እንሄዳለን። ሪል ኢንተርቫል is a set which contains all real numbers between two end points. ሶ ሪል ነምበሮችን ቢትዊን ቱ ፖይንት ሪፕሬዘንት ስናደርግ የምንጠቀመው ኢንተርቫል ምን አይነት ነው የሚሉትን እዚህ ጋር በቀላሉ እናያለን። ቴብሉ ላይ መጀመሪያ ላይ የምናየው 1 ሌዛን ኤክስ ሌዛን 5 ነው። ይህንን ደግሞ በብራኬት ስናስቀምጠው ኦፕን ብራኬት 1,5 ኦፕን ብራኬት አድርገን እናስቀምጠዋለን። ሶ በዚህ መልኩ ሲቀመጥ ይሄ የሚያመለክተን ምንድን ነው? there is a real number between 1 and 5 but it does not include 1 and 5 ማለት ነው። 1 እና 5ን ሳያጠቃልል ነገር ግን በ1 እና 5 መካከል ያሉትን ሪል ነምበሮችን ይይዝልናል ማለት ነው። ለምሳሌ 2.5 3.75 3.55 2.37 ምናምን የመሳሰሉት ቁጥሮች በሙሉ ከ1 እስከ 5 ያሉትን ይይዝልናል። ነገር ግን 1 እና 5ን አያካትም ማለት ነው። ሁለተኛውን ደግሞ ስናይ 1 ሌዛን ኦር ኢኳል ቱ ኤክስ ሌዛን 5 ይላል። ይህንን ደግሞ በብራኬት ስናስቀምጠው ክሎዝ ብራኬት 1,5 ኦፕን ብራኬት ይሆናል። እዚህ ጋር ደግሞ ልክ እንደመጀመሪያው ተመሳሳይ ሆኖ ከ1 እስከ 5 ያሉትን ሪል ነምበሮችን የሚይዝልን ሲሆን ነገር ግን አንድን ኢንክሉድ ያደርጋል። ለዛ ነው ክሎዝድ ብራኬት የተጠቀምነው ወይ ደግሞ ሌዛን ኦር ኢኳል ቱ ብለን እዛ ላይ ያስገባ ነው ማለት ነው። ስለዚህ እዚህ ጋር ምንድነው የሚለየው? ከመጀመሪያው አንድ ኢንክሉድ ይደረጋል ማለት ነው። ሶስተኛ ላይ ደግሞ 1 ሌዛን ኤክስ ሌዛን ኦር ኢኳል ቱ 5 ይላል። ኦፕን ብራኬት 1,5 ክሎዝድ ብራኬት ይሆናል። ይሄ ደግሞ የሚያመለክተን ልክ እንደ ቅድሙ ክሎዝድ ብራኬት ያለው 5 ጋር ስለሆነ 5ን ኢንክሉድ እናደርጋለን፣ አንድን ግን ኢንክሉድ አናደርግም ማለት ነው። የመጨረሻው አራተኛው ደግሞ 1 ሌዛን ኦር ኢኳል ቱ ኤክስ ሌዛን ኦር ኢኳል ቱ 5 ዲኖት ስናደርገው ክሎዝድ ብራኬት 1,5 ክሎዝድ ብራኬት። ይሄ ደግሞ የሚያመለክተን ከ1 እስከ 5 ያሉትን ሪል ነምበሮችን እና 1 እና 5ን ደግሞ ኢንክሉድ እናደርጋለን የሚለውን ያመለክተናል ማለት ነው። ስለዚህ እናንተ ማወቅ ያለባችሁ እዚህ ጋር ሁልጊዜም ክሎዝድ ብራኬት እና ኦፕን ብራኬት ሲኖር መለየት ማለት ነው። ክሎዝድ ብራኬት ማለት ኢንክሉድ ያደርጋል ማለት ነው። ኦፕን ብራኬት ማለት ደግሞ ኢንክሉድ አያደርግም ማለት ነው። ወደ ሁለተኛው ኬስ ስንመጣ ደግሞ ሪል ነምበሮችን በአንድ ኢንድ ፖይንት እንዴት መግለጽ እንችላለን የሚለውን ነገር ደግሞ እንመልከት። አሁን እዚህ ጋር መጀመሪያ ላይ ምን ይላል? ኤክስ ኢዝ ግሬተር ዛን 1 ዲኖት ስናደርገው ኦፕን ብራኬት 1 ኮማ ኢንፊኒቲ ይሆናል ማለት ነው። ስለዚህ ከአንድ በላይ ያሉ ሪል ነምበሮች በሙሉ ያመለክተናል፣ ነገር ግን አንድን አያካትትም ማለት ነው። ሁለተኛ ላይ ደግሞ ስንመለከት ኤክስ ሌዛን 5 ይላል። ከ5 በታች ያሉትን ሪል ነምበሮች በሙሉ የሚያመለክትልን ሲሆን ነገር ግን 5ን ግን አያካትትም። ለምን? ኦፕን ብራኬት ስለሆነ ማለት ነው። ሶስተኛው ኤክስ ኢዝ ግሬተር ዛን ኦር ኢኳል ቱ 1 ይላል። ይሄ ደግሞ ከመጀመሪያው ጋር ተመሳሳይ ሆኖ ነገር ግን አንድን ያካትታል ብሎ ያሳየናል ማለት ነው። መጨረሻ ላይ ደግሞ ኤክስ ኢዝ ሌዛን ኦር ኢኳል ቱ 5 ይላል። ከሁለተኛው ጋር ተመሳሳይ ሲሆን ነገር ግን 5ንም ኢንክሉድ ያደርጋል የሚለውን እዚህ ላይ መመለከት እንችላለን ማለት ነው። ሶ ኢንተርቫሎች ላይ ክሎዝድ ብራኬት እና ኦፕን ብራኬቶችን ከለያችሁ ኢትስ ቬሪ ሲምፕል ማለት ነው። ቀጣይ ደግሞ የምናየው ስለ ኤክስፖነንት እና ስለ ራዲካልስ እናያለን።
if a is a real number and multiplied n times to itself, then a the power of n is an exponential expression where a is the base and n is the exponent or power. ይህ ማለት ምን ማለት ነው? a የሆነ ቁጥር ሪል ነምበር n ታይምስ ብናባዛው a the power of n እንደ ኤክስፖኔንሻል ኤክስፕሬሽን እንጠቀመዋለን ማለት ነው። ኤግዛምፕል እንመልከት። 2 times 2 times 2 እኩል ይሆናል 2 the power of 3 እኩል ይሆናል 8 ይሆናል። ሁለትን ስንት ጊዜ እናባዛ ነው? 3 ጊዜ። ስለዚህ 2 the power of 3 ኤክስፖኔንሻል ኤክስፕሬሽን ይሆናል። 2 the power of 3 ማለት ደግሞ 8 ማለት ነው። ኤክስፖኔንሻል ኤክስፕሬሽን ማለት ይሄ ነው። ሌላው ማወቅ ያለባችሁ ነገር የሆነ ቁጥር the power of 0 ከሆነ ሁል ጊዜ መልሱ 1 ይሆናል። if a is not equal to 0 a ግን 0 መሆን የለበትም። ማንኛውም ቁጥር the power of 0 1 ይሆናል። ሌላው ኔጌቲቭ ኤክስፖነንት ሲሆን ነው። a the power of minus n እኩል ይሆናል 1 over a the power of n ይሆናል ማለት ነው። ኤግዛምፕሉን እንደምንመለከተው 4 the power of negative 2 እኩል ይሆናል 1 over 4 ስኩዌር ይሆናል ማለት ነው። 1 over 16 ይሆናል 0.0625 ይሆናል። ሶ እነዚህን ሁለት ሩሎች ማስታወስ ይጠበቅባቸዋል። ስለ ፕሪንሲፓል ኤንዝ ሩት ደግሞ እንመልከት። ፕሪንሲፓል ኤንዝ ሩት ኦፍ ቢ እኩል ይሆናል ቢ ዘ ፓወር ኦፍ 1 ኦቨር ኤን ይሆናል ማለት ነው። በኤግዛምፕል እንየው። ዘ ኪዩብ ሩት ኦፍ 6 ኢዝ ኢኳል ቱ 6 ዘ ፓወር ኦፍ 1 ኦቨር 3 ይሆናል ማለት ነው። ዘ ስኩዌር ሩት ኦፍ 16 እኩል ይሆናል 16 ዘ ፓወር ኦፍ 1 ኦቨር 2 ይሆናል ማለት ነው። ዘ ኪዩብ ሩት ኦፍ ማይነስ 8 እኩል ይሆናል ማይነስ 8 ዘ ፓወር ኦፍ 1 ኦቨር 3 ይሆናል ማለት ነው። ስለዚህ ማንኛውም ኤንዝ ሩት ወደ ኤክስፖኔንሻል ፎርም መቀየር እንችላለን ማለት ነው። ስለዚህ ኤኗ 2 ከሆነች ቢ ዘ ፓወር ኦፍ 1 ኦቨር 2 እናደርጋለን። 3 ከሆነች ደግሞ ቢ ዘ ፓወር ኦፍ 1 ኦቨር 3 ያደረግን ራዲካሎችን ወደ ኤክስፖነንት ፎርም መቀየር እንችላለን ማለት ነው። ከዚህ በመቀጠል ስለ ላውስ ኦፍ ኤክስፖነንት እናያለን። እዚህ ጋር ብዙ ፎርሙላዎች አሉ። እነዚህ ፎርሙላዎች ፕሩቭ ለማድረግ ራንደምሊ ቁጥሮችን እናስገባ። a equals to 3 b equals to 2 n equals to 3 and m equals to 2 አድርገን እነዚህን ቁጥሮች እዚህ ፎርሙላ ውስጥ እያስገባን ፕሩፍ እናደርጋቸው። የመጀመሪያው a the power of n times a the power of m እኩል ይሆናል a the power of n plus m ይሆናል ማለት ነው። ሶ ቁጥሮቹን ስናስገባቸው 3 the power of 3 times 3 the power of 2 እኩል ይሆናል 3 the power of 3 plus 2 ይሆናል። ሶ ሌፍት ሃንድ ሳይዱን እና ራይት ሃንድ ሳይዱን እኩል ከመጣልን ይሄ ፎርሙላ ትክክል ነው እንላለን። ሶ ሌፍት ሃንድ ሳይዱ 27 times 9 ይሆናል። ራይት ሃንድ ሳይዱ ደግሞ 3 the power of 5 ይሆናል። ሶ ሁለቱንም ኦፕሬት እናደርጋቸው 243 በሌፍት ሃንድ ሳይድ፣ በራይት ሃንድ ሳይድ ደግሞ 243 ይመጣላል ማለት ነው። ሁለተኛው ፎርሙላ እንመልከት። a the power of n over a the power of m እኩል ይሆናል a the power of n minus m ይሆናል። where a is not equal to 0 a 0 ከሆነ አንዲፋይን ስለሚሆንብን a 0 መሆን አይችልም። ሶ 3 the power of 3 over 3 the power of 2 እኩል ይሆናል 3 the power of 3 minus 2። ሶ በሌፍት ሃንድ ሳይድ እና በራይት ሃንድ ሳይድ ለብቻቸው ኦፕሬት ስናደርጋቸው 27 over 9 እኩል ይሆናል 3 ይሆናል። 3 እኩል ይሆናል 3። ሶ ይሄ ፎርሙላ ትክክል ነው ማለት ነው። ሶስተኛው ፎርሙላ እንመልከት። a the power of n the power of m ማለት a the power of n ማለት ነው ይላል። ቁጥሮቹን ስናስገባ 3 the power of 3 the power of 2 እኩል ይሆናል 3 the power of 3 times 2። በሌፍት ሃንድ ሳይድ እና በራይት ሃንድ ሳይድ ለብቻቸው ስንሰራቸው 27 the power of 2 እኩል ይሆናል 3 the power of 6። 729 እኩል ይሆናል 729። ይሄ ፎርሙላ ትክክል ነው ማለት ነው። አራተኛው a times b the power of n እኩል ይሆናል a the power of n times b the power of n ይሆናል። 3 times 2 the whole cubed እኩል ይሆናል 3 cubed times 2 cubed። በሌፍት ሃንድ ሳይድ እና በራይት ሃንድ ሳይድ ስንሰራ 6 cubed እኩል ይሆናል 27 times 8 216 equals to 216 correct። የመጨረሻው a the power of n over b the power of n እኩል ይሆናል a over b the whole the power of n ይሆናል ማለት ነው። ሶ 3 cubed over 2 cubed እኩል ይሆናል 3 over 2 the whole cubed። በሌፍት ሃንድ ሳይድ 27 over 8 ይሆናል። በራይት ሃንድ ሳይድ ደግሞ
1.5 ኪዩብ ይሆናል። ሶ ቦት ሳይድስ ምን ይሆናሉ ማለት ነው 3.375 ይሆናል ማለት ነው። ስለዚህ እነዚህ ፎርሙላዎች በመጠቀም ኤክስፖነንቶችን ኦፕሬት ማድረግ እንችላለን ማለት ነው። ኔክስት ስለ አዲሽን ኤንድ ሰብትራክሽን ኦፍ ራዲካልስ እንመልከት። ቱ አድ ኦር ሰብስትራክት ራዲካልስ ዘ ኢንዴክስ ኤንድ ዘ ራዲካንድ መስት ቢ ኤግዛክትሊ ዘ ሴም ዜ መስት ቢ ላይክ ተርምስ ይላል። ስለዚህ አዲሽን እና ሰብትራክሽን ስንሰራ ዝም ብለን እንደመጣለን መደመር አንችልም። ለምን? ምን መሆን አለበት? ኢንዴክሱ እና ራዲካንዱ ተመሳሳይ መሆን አለባቸው። ኤግዛምፕል እንመልከት። አሁን እዚህ ጋር ዘ ስኩዌር ሩት ኦፍ 12 ማይነስ ዘ ስኩዌር ሩት ኦፍ 3 ዝም ብለን ማቀናነስ አንችልም። ሶ ምንድነው የምናደርገው? ራዲካንዳቸውን ተመሳሳይ ለማድረግ እንሞክራለን። ሶ ራዲካንዱን ለማመሳሰል 12 ማለት 3 ታይምስ 4 ማለት ነው። ስለዚህ ዘ ስኩዌር ሩት ኦፍ 3 ታይምስ 4 ይሆናል ማይነስ ዘ ስኩዌር ሩት ኦፍ 3 ይሆናል ማለት ነው። 4 ከስኩዌር ሩት መውጣት ስለሚችል ሲወጣ ምን ይሆናል? 2 ይሆናል። 2 ሩት 3 ማይነስ ሩት 3 ይሆናል። ሶ ኮመን ላይክ ተርም ስላለን ኮመን እናውጣና ሩት 3 ኢን ዘ ብራኬት 2 ማይነስ 1 እናደርጋለን። ዜርፎር 2 ማይነስ 1 1 ነው። 1 ሩት 3 ይመጣል። 1 ሩት 3 ደግሞ ሩት 3 ስለሆነ በዚህ መልኩ ሰብትራክሽን መስራት እንችላለን ማለት ነው። ሌላም ኤግዛምፕል ስንመለከት ዘ ኪዩብ ሩት ኦፍ 54 ማይነስ ዘ ኪዩብ ሩት ኦፍ 2 የሚለውን መመልከት እንችላለን። ስለዚህ አሁን እዚህ ጋር ራዲካንዳቸው ተመሳሳይ አይደለም። ራዲካንዳቸውን ተመሳሳይ ለማድረግ እንበትነዋለን። 54 ማለት 2 ታይምስ 27 ማለት ነው። ስለዚህ 2 ታይምስ 27 ኢን ዘ ኪዩብ ሩት እናስገባዋለን ማይነስ ዘ ኪዩብ ሩት ኦፍ 2 እናደርጋለን ማለት ነው። 27 ከኪዩብ ሩት መውጣት ስለሚችል 3 ኪዩብ ሩት 2 ማይነስ ኪዩብ ሩት 2 ይሆናል ማለት ነው። ሶ እዚህ ጋር ሁለቱም ተርሞች ላይ ኮመን ላይክ ተርም ስላለን ዘ ኪዩብ ሩት ኦፍ 2 ኮመን እናወጣና 3 ማይነስ 1 ይሆናል። 3 ማይነስ 1 ደግሞ 2 ነው። ስለዚህ መልሱ 2 ኪዩብ ሩት ኦፍ 2 ይሆናል ማለት ነው። ስለዚህ ማንኛውም አዲሽን ኤንድ ሰብትራክሽን ኦፍ ራዲካል ስንሰራ ራዲካንዳቸውና ኢንዴክሳቸው የግዴታ ተመሳሳይ መሆን አለበት። ኦፕሬሽን ኦን ሪል ነምበርስ ሶ እዚህ ጋር ኤግዛምፕል 1 ላይ እንደምንመለከተው 4 ሩት 2 ፕላስ 7 ሩት 5 ፕላስ ስኩዌር ሩት ኦፍ 2 ማይነስ 3 ሩት 5 ሶ ቅድም የአዲሽን ኤንድ ሰብትራክሽን ኦፍ ራዲካልስ በመጠቀም እነዚህን መስራት እንችላለን ማለት ነው። ሶ መጀመሪያ የምናደርገው ስቴፕ ምንድነው? ኮመን ተርሞችን መሰብሰብ። ስለዚህ ኮመን ተርም ያላቸው ስኩዌር ሩት ኦፍ 2 እና ስኩዌር ሩት ኦፍ 5 ስለሆኑ እነሱን አንድ ላይ ኮሌክት እናደርጋቸዋለን። ኮሌክት ካደረገን በኋላ ኮመን ፋክተር ደግሞ እናወጣለን። የ4 ሩት እና የፕላስ ሩቱ ኮመን ፋክተራቸው ሩቱ ስለሆነ ሩቱ ኢን ዘ ብራኬት 4 ፕላስ 1 ፕላስ እናደርግና የማይነስ 3 ሩት 5 እና የፕላስ 7 ሩት 5 ኮመናቸው ሩት 5 ነው። ሩት 5ን ኮመን አወጣው ኢን ዘ ብራኬት ማይነስ 3 ፕላስ 7 አልኩ። ከዛም በኋላ 5 ሩት 2 ፕላስ 4 ሩት 5 will be our final answer ማለት ነው። ሌላም በዲቪዥን ደግሞ ስንሰራ 4 ሩት 6 ዲቫይድድ ባይ 2 ሩት ስናካፍለው 4 ኦቨር 2 በቁም ይካፈላል። ስናካፍለው ግን ሩት 6 ኦቨር 2 በአንድ ላይ እናካፍለዋለን። 4 ኦቨር 2 ማለት 2 ነው። ሩት 6 ኦቨር 2 ማለት ሩት 3 ነው which means the final answer will be 2 ሩት 3 ይሆናል ማለት ነው። Rationalization is a process used to eliminate a radical from the denominator of an algebraic fraction. ስለዚህ የራሽናላይዜሽን ዋና ጎሉ ምንድነው? ዲኖሚኔተር ወይ ደግሞ ከስር ያለውን ፓርት ላይ ራዲካል ፎርም ካለ እሱን ማስወገድ ነው። ዋና ዓላማው ይሄ ነው። ሶ እዚህ ጋር እንደምንመለከተው 2 ኦቨር ሩት 7 ያው ሩት 7 ያው ዘ ዲኖሚኔተር ወይ ደግሞ ከስር ያለው ፓርት ላይ ስላለች እሷን ለማጥፋት ነው ራሽናላይዝ የምናደርገው ማለት ነው። ስለዚህ እሷን ለማጥፋት ከማን ጋር እናባዛዋለን? ከሩት 7 ጋር ቦት ሳይድስ ስናባዛው 2 ሩት 7 ኦቨር ሩት 7 ታይምስ ሩት 7 ይሆናል። 2 ሩት 7 ኢኳልስ ቱ ዘ ስኩዌር ሩት ኦፍ 7 ታይምስ 7 ይሆናል። ባጭሩ 2 ሩት 7 ኦቨር 7 ይሆናል ማለት ነው ፋይናል አንሰራችን። ስለዚህ ምን አረግን ማለት ነው? ዲኖሚኔተር ላይ ያለውን ራዲካል ኤሊሚኔት ወይ ደግሞ አጠፋ ነው ማለት ነው። እዚህ ጋርም ሌላም ኤግዛምፕል ስንመለከት 1 ኦቨር 2 ሩት 3 የሚያጠፋልን ማን ነው ማለት ነው? ሩት 3 ቦት ሳይድስ እናባዛ ማለት ነው። ቦት ሳይድስ የምናባዛበት ምክንያት ምንም ኢኩዌሽናችን ላይ ወይ ደግሞ ኤክስፕሬሽናችን ላይ ምንም አይነት ለውጥ እንዳያመጣ ቦት ሳይድስ ታይምስ ሩት 3 ኦቨር ሩት 3 ስናደርገው
ስኩዌር ሩት ኦፍ 3/6 ይሆናል ማለት ነው። ሶስተኛ ኤግዛምፕል ደግሞ ስንመለከት 2 + √5/3 - √7 ራሽናላይዝ ስናደርገው ምንድን ነው የምናደርገው? ቅድም አንድ ተርም ስለሆነ ታይምስ ዘ ራዲካንዱ እያደረገን ነበር ምንሰራ የነበረው። አሁን ግን ራዲካል የሌለው ተርምም ስላለ ምንድን ነው የምናደርገው? 3 - √7 ከሆነ ይህንን ለማጥፋት ምንድን የምናደርገው? 3 + √7 ቦት ሳይድስ ማባዛት ማለት ነው። ሶ እነዛ ስናደርግ ሁል ጊዜ ይጠፋልናል። ይሄ ሩል ነው፣ ራሱን የቻለ ሩል ነው። ስለዚህ ይህን በደንብ ልታውቁ ይገባል። ሶ እንደዛ ስናደርግ ቦት ሳይድስ ያሉትን በዲስትሪቢዩቲቭ ፎርም አድርገን እናባዛለን። 2 × 3 + 2 × √7 + 3 × √5 + √5 × √7 ኦቨር እንልና 3 × 3 + 3 × √7 - 3 × √7 - √7 × √7 ሶ ይሄን ሁሉ ከሰራን በኋላ ፋይናል አንሰራችን ምን ይሆናል? 6 + 2√7 + 3√5 + √35 ኦቨር 2 ይሆናል ማለት ነው። ይህንን ቪዲዮ ከወደዳችሁት ላይክ እና ለጓደኞቻችሁ ሼር አድርጉት። ገበዜዎች ይመቻችሁ።